የአብነት ትምህርት ቤቶች ለኢትዮጵያ ታሪኳ መልኳና ውበቷ ነው። ባህሏ ሽልማቷና ጌጧ ነው። ጥንታዊ ስልጣኔዋ ባህሏ ከራሷ የመነጩ ናቸው። ይህንንም ታሪክ ይመሰክራል። ስርዓተ መንግስትና ስርዓተ ክህነትን በዘመነ ብሉይ ጀምራ በስጋዊና በመንፈሳዊ ስልጣኔ የተጓዘችበት የታሪክ ጎዳና እጅግ ሰፊ ነው። ዞር ብሎ በአይነ ልብ ሆኖ ለሚያስተውለው ወለል ብሎ ይታያል። ኢትዮጵያ ከስልጣኔዋ በርትታ የተነሳች፣ ከትከሻዋ ሸማ፣ ከእጇ ዶማ፣ ከአንደበቷ ዜማ ጠፍቶ አያውቅም። የዛሬን ያደርገውና ቆፍሮ አርሶ ዘርቶ አምርቶ የልዩ ልዩ ሲሳይ ባለቤት መሆንና እንደ ልብ መቃምና መጉረስ ማጉረስም ወርቅንና ብርን አንጥሮ ማጌጥን ብረታ ብረትን ቀጥቅጦ ባለመሳሪያ መሆንን ከራሱ ያገኘችው ፍልስፍና ነው። ስዕሎችን፣ ቅርሶችንና ሐውልቶችን በራሷ ፈልስፋ ቆይታናለች። በአድናቆትም እንመለከታቸዋለን። ሌሎችም በአድናቆት ይመለከቷቸዋል። መንፈስን በደስታ ለሚያረጉና ለሚያድሱ ዜማዎችና እንቅስቃሴዎች ሁሉ አስተማሪና አስተባባሪ እንጂ ተደናጋሪ አይደለችም። ከእውቀት ጥማቷም ከመፍጠር ግሩም ኪሎ የተነሳም የማንም እጅ የሌለበት ለጽሑፍ የተቃና ለጉሮሮ የተስማማ ለጆሮ የማይጎረብጥ ፊደል ቀርጻ ከልጆቹ አልፎ ዓለምን ጉድ ያሰኘ ታሪክ፣ ትምህርት፣ ፍልስፍና፣ ሂሳብ ወዘተ ጽፋ ቆይታናለች። የእነዚህና ሌሎች ያልተገለጹ ኢትዮጵያውያት ሀብታት ሁሉ መነሻ ምንጭ ሆነው ያገለገሉ መካናተ እውቀት የአብነት ትምህርት ቤቶች ናቸው። የአብነት ትምህርት ቤቶች ለቤተ ክርስቲያን ታላላቅ መምህራንና ሊቃውንትን በማፍራት ከፍተኛ አስተዋጽኦ እንዳላቸው እሙን ነው። አብነት ትምህርት ቤት ከስሙ ትርጓሜ ስንነሳ አብነት ማለት አባትነት ማለት ሲሆን በአብነት ትምህርት ውስጥ መምህሩ በእውቀት አርያነት፣ ተማሪው ደግሞ በትህትና አርያነት ልክ እንደ አባት መምህሩ ለትውልዱ ተማሪው ደግሞ ለጓደኞቹና በአካባቢው ለሚኖሩ ማህበረሰብ በሕይወቱ በማስተማር አብነት ይሆናል። የአብነት ትምህርት ጀማሪው እግዚአብሔር አዳምን በቃል በማስረዳት እንደጀመረው ከዛም በሙሴ በጽሑፍ እንደተጠናከረ መድኃኒታችን ኢየሱስ ክርስቶስ በተግባር እንዳጸናው ሊቃውንት ይናገራሉ። የእኛ ትምህርት ቤት እርስ በርስ ነው ትምህርቱ እስከ የአንድ ለአምስት ብሎ መንግስት ያመጣው ትምህርት ቤት ከውጭ የመጣን ባህል ከኛ ክርስቲያን ሄደ ነው ምለውን እንዴን ያስተሳሰብ ከኛ ነው የመጣው። የእኛ ትምህርት ቤት አንድ ለአምስት ነው ምንጊዜም ከጥንት ጀምሮና እርስ በርሱ ነው መማማር ብቻ። ስለዚህ አንድ መምህርት አለ አንድ ጉባኤ ላይ ከሺ በላይ ተማሪ ማስተማር ይችላል። እርስ በርሱ ነው ብዙም የሚያስቸግር ማስተዳደሩን በደንብ እየመራ ማስተማር ይችላል። ግን አሁን ባለው ችግርና ባለው ሁኔታ በቦታ ጥበት ቦታ ባለመኖሩ የምናስተምረው ተማሪ ከመቶ እስከ 200 ድረስ ይደርሳል። ይህም ደግሞ ቋሚ አይሆንም። ምናልባት ከጥር እስከ ሰኔ ባለው እስከ ፋሲካ ድረስ ባለው አካባቢ ላይ እስከ 200 ተማሪ እንደዚህ ሊኖር ይችላል። ከዛ ደግሞ ፋሲካ ደግሞ ይቀነሳል። ደግሞ ስንቅ ፍለጋ ይሄዳሉ። ስንቅ ፍለጋ ትሄዱ በዛው አጋጣሚ ደግሞ አማራጭ ነገር ታገኙ ደግሞ በዚህ ወደ ግብርናውም ወደ ንግዱም ይገባሉ። ትምህርቱ ይቋረጣል ይቀራል ማለት ነው። እንደገና ተመልሶ ደግሞ ሰኔ ላይ ይመጣሉ። ክረምት ላይ ና አብይ ጾም ላይ ነው በተለይ ተማሪ በርከት የሚለውና ከዛ ወዲህ አሁን ዛሬ የምታዩት የሳሳ ነው። ዛሬ ደግሞ የቀን ስራ ወቅት ነው። ዛሬ አጨዳ ነው የሚውሉት። አጨዳ በቀን እስከ 150 ብር እስከ 160 ይውላሉ። እስከ ጥቅምት 30 ድረስ ያጭዳሉ። ተዛ ደግሞ ተሰብስበው ያላቸውን በላቸው ገዝተው ደግሞ ይማራሉ ማለት ነው። እና ቋሚ አድርጎ ለማስተማር ይህን ያህል ተማሪ ነው ቋሚ እንደማይንቀሳቀስ ለማለት የማይንቀሳቀስ ተማሪ ይህን ያህል ተማሪ ያስተምራል ማለት አይቻልም። ይሄዳል ይመጣል፣ ይሄዳል ይመጣል። ቢያንስ በአመት ትምህርቱን እንኳ ጨርሶ የፈለገውን ያህል እንዲ ድጓ እንኳ ባይማር ጾም ድጓ ጨርሶ የሚሄድ ተማሪ በአመት ትምህርቱ ወደ 3-4 ዓመት ሊፈጅ ይችላል። በአመት ከ10 እስከ 15 ተማሪዎች የጨረሱ ይሄዳሉ። እና በዚህ ምክንያት ግን እስከ 50-60 ተማሪ ማስጨረስ ይቻል ነበር። አመቱ 12 ወራት አሉት። በእነኚህ ወራት ውስጥ
365 ቀኖች አሉ። በእነኚህ ውስጥ ከወራቶች ውስጥ ከ12ቱ ወራት ውስጥ ጠንቅቆ ቁጭ ብሎ የሚማር ተማሪ 10% ማይሆን። እሺ፣ እነዚህ ግን አሁን እነዚህ ተማሪዎች አብዛኛውን ያው ሄደው ቀን ስራም የሚሰሩት አጨዳም እንዲህ ያው የምግብ ያው የሚበሉት ስለሚቸገሩ ነው አይደል? እንጂ አሁን ይሄንን ምግባቸውን እዚህ ቢሟላላቸው እነዚህ ተማሪዎች ቀጥ ብለው የሚማሩ ይመስሉታል? ቢሟላላቸው ማኮ ይሄን ተማሪ እኮ ያስገድደው የለም፣ በራሱ ነው የመጣው። ፍላጎት አለው፣ ከፍተኛ ፍላጎት ነው የተማሪ ፍላጎት ያለው። ግን ይመጣና እዚህ ያለው ነገር የምግቡ የመጠለያው የመኝታው በጣም ተያበሳጨ ነው ተሰሚ ነው እንጂ መጀመሪያ ቀስቀሽ ማያስፈልገው በራሱ ፍላጎት ተነሳሽ ነው ወደዚህ ትምህርት ቤት የመጣው። እና የምግቡ የውሃው በተለይ ደግሞ አሁን የትምህርት ቤቱ መጀመሪያ መቃብር ቤት ነበረ። በመቃብር ቤት ትኖር በጣም ችግር ነበረ። ከመቃብር ቤት በንቡረ እድ አባ ገብረ ሕይወት መልስ አማካኝነት እና ከዛ ሀገረ ስብከቱም ሰባጎም ተራርተው ይህን ቦታ ለትምህርት ቤት ሰጥተውት ከዛ ወጥቷል። ከዛ ከወጣ በኋላ አሁን የምግብ ችግር፣ የልብስ ችግር፣ የመኖሪያ ችግር ነው ተማሪውን የሚያባርር ነው። ፍላጎት ኖሮ ነው ቀስቃሽ የሚለው በራሱ ተቀሳሶ ራሱ ሃይማኖት ጉትጉቶ ነው የሚያመጣው። ግን ይሄ ችግር መቋቋም ያልቻለ ተማሪ ነው የሚያቋርጥብን እንጂ ተተሟላለት ከአመት እስከ አመት ትምህርቱን በተወሰነ ጊዜ ተምሮ መሄድ ይችላል። አሁን እዚህ ተመጣን ደግሞ ዋና አንገብጋቢ ችግር የሆነብን ደግሞ አሁን ላ ሜዲያ ላይ ነው ያለ ነው። ተወዲም ጫካ ነው፣ ተወዲያም ጫካ ነው። አጥር የለውም፣ መብራት የለውም። ይሄው ላይ በጣም ከበድ ያለ ችግር ነው ያለው። ይህን ያይና የተወሰነ ይቀመጥና አማራጭ ያገኝ ትቶት ይሄዳል ትምህርት ቤቱ ማለት ነው። የሚያቋርጥበት በዚህ ምክንያት ነው። ብዙውን ጊዜ ተማሪዎች የሚኖሩት በርከት ብለው ነው። በአንድ ጎጆ ነው የሚኖሩት። ሌሊት ሌሊት በጋራ ለሚሄደው ትምህርት አመቺ እንዲሆንላቸው ነው። ጎጆዎቹ ብዙውን ጊዜ ቀን ቀን ሲገቡባቸው የሚገኘው ከመሃል ወለል ላይ ያለው አመድ የሞላ ምድጃና አልፎ አልፎ የተንጠለጠሉ የውሃ ቅሎችና አሮጌ አቋዳዎች ናቸው። ተሜ ከቅሉ ለለበሰው ደበሎና ዳዊቱ ሌላ ምንም አይነት ተቀማጭ ሀብት የለውም። ይሄ ቤት ውስጥ እንግዲህ እዚህ ውስጥ ወደ 8-9 ሰዎች አሉ ማለት ነው። እዚህ ውስጥ ለመግባት እንኳን በጣም የሚያስቸግር ነገር ነው። እና እስቲ እዚህ ውስጥ ያላችሁ አንዴ ወደዚህ ኑና ውጡልኝ። እሺ፣ ሌላ ሰው አለ? ሌላ የለ። ኦኬ፣ እንግዲህ ሁሌ እንደዚህ ነው ተቸግራችሁ የምትወጡት የምትገቡት? ምን ያህል ነው አሁን? ምን ያህል ሶስት ነው እዚህ ውስጥ የምትኖሩት? ስምንት ሰው አለን። ስምንት ሰው? አዎ፣ ስምንት ሰው። እንግዲህ እዚህ ውስጥ በጣም ጠባብ ናት። አዎ፣ ከደራርብን የምንተኛው ቦታ የቦታ ጥበት ማለት ነው። ቦታ ይመቻችሁ? ቤቱ በጣም ትንሽ ስለሆነ ከቤቱ ማነስ የተነሳ ተደራርብን የምንተኛው። ምን ቢደረግላችሁ ደስ ይላችኋል? እናንተ ትምህርታችሁንም በደንብ እንድትማሩ ማለት ነው። ለእኛ የሚያስፈልገን አንዳንድ ስንቆችንና ይህንን ቤታችንን ሰፋ አድርጎ በዘመናዊ መልኩ እንዲሰራልን እንፈልጋለን። እንግዲህ ውድ ተመልካቾቻችን እንደ አያችሁት ቦታው ያው የድሮ አባቶቻችንም ይሄ በዚህ ነው ይዞታውን ሳይለቅ እንደዚህ ሆኖ ቢያንስ ስምንት ሰው እዚህ ጋር እንደምታዩት በጣም ጠባብ ናት። ቢያንስ ሁለት ሰው አራት ሰው ሆነው እንዲኖሩ ይህን ነገር አብዝተን መስራት እንችላለን። እንደ ዘመን ያድርገው ራሱ ጎጆ ቤት ሆኖ ማለት ነው። እና በጣም ከባድ ነው። እስቲ እኛ ገብተን እናየዋለን። እንግዲህ በጣም ከባድ ነው። እንግዲህ እንደምታዩት ነው። እንግዲህ እያንዳንዱን በዚህ ውስጥም መኝታ ነው፣ ይሄም ቆጥ ነው፣ እዚህ ላይም የሚተኙበት ነው፣ በዚህ ስርም የሚተኙበት ነው። እያንዳንዱን ቦታ ነው የሚጠቀሙበት ማለት ነው። እና እያት ስፋት ራሱ እንጂ አንድ ሜትር ከ50 ብትሆን ነው። በዚች አንድ ሜትር ከ50 ውስጥ ነው ስምንት ተማሪ እንግዲህ እየተማሩ ለሀገር የሚጸልዩት ነገ ቤተ ክርስቲያናችንን የሚጠቅሙት ምን ያህል መስዋዕት እንደሚከፍሉ ነው። እና እኛ ደግሞ ሰው ላይ መስራት አለብን። እና እነዚህን ተማሪዎች እንዴት ነው ልንደግፍ፣ እንዴት ነው ስፖንሰር ልናደርግ የምንችለው? እንደውም የእነሱ ጸሎት ነው እኛ ጋር የሚደርሰው። እና ይህን እርዳታችሁ እንደሌለይ ቢያንስ አንድ ሰው እንኳን አንድ ጎጆ ቤት ቢሰራላቸው ለአንድ ሰው አንዳንዳችሁ ጎጆ ቤት በአስራታችሁን በበረከት ስራ እንድትሰሩላቸው በእግዚአብሔር ስም እንጠይቃለን።
እኔ መላከ ስፋት ጌትዬ ቃኘው እባላለሁ። እዚህ ደብረ ብርሃን ቅድስት ስላሴ ድጓ መምህር ነኝ። ያው በማስተማር ላይ ነው የምገኘው በዚህ ቦታ ላይ። እሺ፣ እናመሰግናለን። በእርሶ ስር ውስጥ ምን ያህል ተማሪዎች አሉ? ተማሪዎች ውስጥ እንዴት ነው እያስተዳደራችሁ ያላችሁት? እንዴት ነው አሁን እዚህ ያሉትን ጎጆ ቤቶች አይተናል ና አንድ ጎጆ ቤት ውስጥ ለስምንት ለአስር ሆነው ተቸግረው ነው የሚኖሩት። እና እስቲ የተማሪዎችዎትን ችግሮችንም ምንም ምን እያስተማሩም እንዳለ አጠቃላይ እስቲ አስረዱን። አዎ፣ እንግዲህ እኛ ይህን ትምህርት ትንማረም ትናስተምርም ያው ትንሽ ችግር አለበት። ትምህርቱ በእንተ ስሙ ለማርያም እየተማረ ነበር እስካሁን ድረስ። አሁን ግን ይሄ የቀረ ይመስላል። ብዙም በእኛ ትምህርት አሁን በዚህ ከ2009 ወዲህ ያለው ተማሪ ልመናውም ቀርቷል። የለም የሚለምን የሚለ ተማሪ በራሱ እያፈረ ቀርቷል። ያቸው ትምህርቱን እየተወ የቀን ስራም እየሰራ ነው የሚማረው። መኖሪያውም ራሱ ድንጋይ እየፈነቀለ የምታወት ቤት ድንጋይ ግንብ ነው። ተዙ ድንጋይ እየፈነቀለ እንጨት ተስባ ጉያው እየጠየቀ ሳሩን ቆላ እየሮድ እያጨደ ያው መጠለያውን እየሰራ ራሱ በራሱ ነው እየተማረ ያለው። ከዚህ በፊት እነዚህን ተማሪዎች እዚህ መጥቶ የረዳቸው ሰው አለ ወይ? እንዴት ነው ቃል የገባላቸውስ? እንዴት ነው እርስዎ እንዴት እያደረጉ ነው እነዚህን ተማሪዎች አሁን ቀለብ የሌላቸው ወዛደርነት የማይችሉትንስ እንዴት ነው ይዘዋቸው ያለው? እዚህ ላይ እንግዲህ ያው የተለያዩ ሰዎችም እንረዳለን እያሉ ይመጣሉ። ይመጡና ያው እንደዚሁ ቀርጸው ነው የሚሄዱት። ቀርጸው ይሄዳሉ፣ በዚያው ይቀራሉ። ከዚህ መካከል ላይ ግን ለትምህርት ቤቱ የጀርባ አጥንት ሆነው ከመቃብር ቤት ወጥቶ በዚህ ራሱን የቻለ ትምህርት ቤት እንዲኖር ያደረጉት አባ ገብረ ሕይወት መልሴ ናቸው። እሳቸው እስከ ካናዳ ድረስ ልጆቻቸውን እያስተባበሩ ኢየሩሳሌም ትባላለች፣ አሁን ካናዳ ያለች፣ ይህን ትምህርት ቤት ውስጡን ልሾ እንዲደረግ እንደገናም ለተማሪ መኖሪያ እንዲከፈል ያደረገች እሷ የትዛት እያሰባሰበች እየመጣች ማለት ነው። ከእሳቸው ውጭ እና ሀገረ ስብከቱን በተቻለው መጠን ያው ብዙም ባይሆንም ለተወሰኑ ለዚህ ጉባኤ ትምህርት ቤት ለዜማው ትምህርት ቤት ለ17 ተማሪዎች ያው የሆነ ባይባልም 100 ብር ለሰባቱ፣ ለአስሩ 50 ብር፣ ማህበረ ቅዱሳን ደግሞ ለ9 ተማሪዎች 80 ብር ይደጉማል በየወሩ። በዚህ የተነሳ ትንሽ ለሳሙና መግዣ የሚሆናቸው በዚህ ምክንያት ይረዳዳሉ። ሌላው ግን ይመጣሉ፣ ቀርጾ ይሄዳሉ፣ እንዲህ እንረዳለን ይላሉ። ቲመጡም መረጃ የለንም፣ ትሄዱም መረጃ የለንም፣ በዛው ይቀራሉ ማለት ነው። ፎቶ እያነሱ ብቻ ነው የሚሄዱ አካላት አሉ። ከዚህ ውጭ ፎቶም ብዙም አያነሱም። አንዳንድ ጊዜ ቢያነሱም በአባ ገብረ ሕይወት በኩል የሚመጡት ግን ብዙ ስራ እየሰሩልን ያሉት እነሱ ናቸው። በአባ ገብረ ሕይወት በኩል የመጡት ብቻ ናቸው ቋሚ ነገር አድርገው አሁን በየአመቱ እንዲያውም በ2009 ላይ በግንቦት አካባቢ ቅድም ወደ 41 ኩንታል 36 ኩንታል 5 ኩንታል ሽምብራ ገዝተውልን ደህና ክረምቱንም እስከ ጥቅምት ምናምን ድረስ ተማሪው እንዲ ልቡ ትምህርቱን ትማር ከርሞ እንዲያውም የበለጠ ውጤት ያየሁበት ጊዜ ነበር። ያ ጊዜ ዘንድሮም ያው ትንሽ ወደ 28 አካባቢ ነው የተላከው። 28 ኩንታል ተልኮልን እስካሁን ድረስ ያው ተማሪው ታይራብ ተምሯል ከሰኔ ጀምሮ ማለት ነው። እና ይሄ ሊሆን የቻለው በአባ ገብረ ሕይወት አሳሳቢነት ልጆቻቸውን ኢየሩሳሌም የምትባል ከካናዳ እየተላከች ተዛ እሷ እየላከች በእነኚህ አማካኝነት ያው ትምህርት ቤት እስካሁን ድረስ ይደገፋል ማለት ነው። ሌላው አካል ግን ይመጣሉ እንደዚህ ለትምህርት ቤቱ ለመርዳት ነውም እንደዚህ ለማድረግ ነውም ይሉና አንስተው ይሄዳሉ። በዛው ይቀራሉ። ምንም የሚያደርጉልን ነገር የለም። ጨማሪ የሚያስተላልፉት ነገር ልዩ ችግር አለ ይሄ ቢሆንልን የምትሉት ነገር? አይ ተጨማሪ የለም። ያው ስራችን ያው እንግዲህ የማስተማር ነው። እኛ ተጨማሪው ነገር ምንድን ነው? ሀገረ ስብከት ከጠቅላይ ቤተ ክህነት ጀምሮ ለመምህራን ደሞዝ የከፈለ በማስተማር ለዚህ ተቀምጠናል። ግን አስራወቱ መማር ተማሪ ታይቸገር ለማስተማር እንዲያው ማየት ይህን ዝም ብለን አስራወቱ ቁጭ ብሎ ሁሉም ተማሪ አንዱ ተማሪ መጥቶ አመት ሞልቶት ቁጭ ብሎ አመቱ ሙሉ ቁጭ ብሎ እንዲማር ቢደረግልን ይሄን በጣም ደስታችን ነው። ይሄን ቢያደርጉልን ደህና ነው። ሌላው አንገብጋቢ ችግር ያለብን ምንድነው? አሁን ደግሞ በጣም አንገብጋቢ ነው። ቅድሚያ ይሰጠ የምንለው መብራት ቢገባል። መብራት የለንም። አውሬ መፈንጫ ነው ግቢው። ሌሊት ተማሪዎቹ ወደ ሽንት ኳት ይወጡ ለመማር ታንዱ ክለ ወጆ ዳንዱ ጎጆ ትሄዱ አውሬ ነው የሚያገኙት ግቢ ውስጥና የመብራት ጉዳይ እንደው ቅድሚያ ቢሰጠን ሰው ተገኘ የመብራቱን ቅድሚያ ቢሰጠልን ነው። አመሰግናለሁ። በጣም እናመሰግናለን። እንግዲህ ይሄ የመብራትን ችግር እንግዲህ ቤተ ክርስቲያን ናት የምትፈታው፣ ግን ግለሰቦች ደግሞ ማድረግ የምችሉ አሁን ለምሳሌ እንደ ሶላር የመሳሰለ ነገር አለና እንዳሉት እዚህ ጫካ ውስጥ ነው እና አውሬዎች፣ ጅቦች፣ የተለያየ ነገር ይመጣሉ። እነዚህ ብዙ ህጻናቶችም አሉና እነሱም ለቤተ ክርስቲያናችን እውቀት እናፈራለን ብለው አደጋ ላይም እንዳይወድቁ
የተቻላችሁን በጎ አድራጊዎች አስራታችሁን የበረከት ስራችሁን ሶላር እንኳን መግዛት ትችላላችሁ ማለት ነው። ይህንን ሁላችንም እንግዲህ እያሰብን ችግራቸውን በየቦታው ድረስ መምጣት እኛንም ኮንታክት አድርጋችሁ ወደ መፍትሄው እንሄዳለን ማለት ነው። አንድ ተማሪ እንግዲህ ከራበው እንዳሉት ፈልገው ነው ትምህርትን ፈልገው ነው የመጡት። ከራበው ደግሞ ወደ ተሻለበት ወደ ሌላም እንደዚህ አብነት ተማሪ ምግብ ወደሚያገኝበት ወይም ደግሞ ወደ ቀን ስራ ሎተሪ ሊሸጥ ምን ብለው በዛው ተሰናክለው ወደ አለማዊ ነገር ህይወት ውስጥ ይሄዳሉ ማለት ነው። እኛ በአሁኑ ሰዓት እንደዚህ ያሉት ተማሪዎችን ልንይዝ ይገባል። ሰው ላይ ነው መስራት ያለብን ማለት ነው። እነዚህ ተማሪዎች እንግዲህ ነገ ለቤተ ክርስቲያናችን ቋሚ ሆነው ትልቅ ራዕይ ያላቸው ቤተ ክርስቲያን የሚጠብቁ ለሀገር የሚጸልዩ ናቸውና አሁን እስካሁን ለረዱትም ሰዎች በጣም እናመሰግናለን። ሁሉም ያቅማቸውን እያደረጉ ነው። ይህንን የምትመለከቱ ደግሞ እንግዲህ አንድ ሰው እንደዚህ የሚያደርግ ከሆነ እኛ ደግሞ ተባብረን እነዚህ ተማሪዎች እንዳይበተኑ፣ እንዳይጠፉ፣ እንዳይወጡ እዚሁ ትምህርታቸውን እንዲጨርሱ ሁላችንም ሌላ ይቅርና አንዳንድ ሰውን ስፖንሰር ማድረግ እንችላለን እና ይህን ነገር ጥሪያችንን እናስተላልፋለን። መልካም ስራ የክፉ ቀን ስንቅ ነው የምንለው። ሁሌ መልካም ለመስራት ሁሌ እንሰለፍና የተቸገሩትን ኮንታክት እያደረግን ቀጥታም እየመጣችሁ ያላችሁ ያሉበትን ቦታ የአቅማችሁን ልብስ ሊሆን ይችላል፣ ምግብ ሊሆን ይችላል፣ ቀለባቸውን እንዲሁም ደግሞ በስፖንሰር አንዳንድ ሰው ስፖንሰር ብንይዝላቸው አሁን ለምሳሌ እነዚህ ተማሪዎች ሌላ ቦታ ስራ ሄዱም ማለት ነው። ትምህርታቸው ላይ ያተኩራሉ፣ ቤተ ክርስቲያናችንን ያገለግላሉ ማለት ነው። አመሰግናለሁ። የመላከ ስብሐት ጌትዬ ቃኘው የንስሐ ልጆች የሆናችሁ በተጨማሪም በመላው ዓለም የምትገኙ ህዝበ ክርስቲያን ለእነዚህ ለቤተ ክርስቲያንም ሆነ ለሀገር የሚተርፉ ሊቃውንት የሚፈልቁበት የአብነት ትምህርት ቤቶችን በመርዳት ከበረከቱ ትሳተፉ ዘንድ እየጠየቅን የአብነት ትምህርት ቤቶች የሃይማኖታዊ ባህላዊ ሳቢዎች እሴቶችና ትውፊቶችን ጠብቀው እንዲቆዩ የእኛም ኃላፊነት ስላለብን ኃላፊነታችንን እንወጣ ስንል በልዑል እግዚአብሔር ስም እንጠይቃለን። ዘእፍየኑ አብየኪ
ወአትቢያዚዋን ሳናይ አንተ ወልድውያ ንጻ አቅለ ንራይ ለመጸገ የወይን ወለመፈረ የሮማን ማዛፉዋ ከመኮል ከመጽጌ ደንጎላት ወአጥባቲሃ ከመስቀለ ወይን መዝገበ ብርሃን ይወጽ እምኔኪ ጽር ነጽይት አግአዜት እንታልባቲ ርሳት